ዛሬ ምን ያህል ነው የዩትዩብ በያን ሚዲያ በዩትዩብ የሚያገኘው ገንዘብ የሚለውን ማሳያቸው ይሆናል ማለት ነው አይ ለዩትዩብ ገንዘብ ብለህ ነው ምናምናምን እያለ ኮሜንት ላይ የሰው በዚህ ሳምንት የሆነ አጀንዳ የሆነ ጉዳይ ነበረ አንተ የተፈቀደውን ነሽዳ የሽርክ ማዕከል ያደረግከው ወደ አላህ የተፈቀደውን ነሽዳ የሽርክ ምናምን ያደረጋችሁት ላ አዳንዴ የሆነ ቀዳዳ ስናገኝ ሱፍዮችን መንካት የለብንም «من مالتنا» «كلم الطيب نمي لو تملكتو» (جاء الحق وزهق الباطل) <applause> አሰላሙ አለይኩም ረመቱላ ወበረካትሁ ውድና የተከበራችሁ የቻናላችን ቤተሰቦች እንደምንቀረማችሁ ዛሬም በአላሁ ስብሓንሁ ወተላ ፍቃድ በአዲስ ቪዲዮ ተመልሰን መተናል ዛሬ እላችሁ ወደ መጣውት ርዕሰ ጉዳይ ከመግባቴ በፊት ከዚህ በፊት የለቀኩላችሁ አንድ ቪዲዮ ነበረ የሀብት ምንጭ በሚል ርዕሰ የተሰራ እዛ ቪዲዮ ውስጥ ያው የተካታቱ ነገራቶች እንደተመለከታችኋቸው ከእኔ አይደለም እነዛን ንግግሮች ያመጣሁት ከተለያዩ ሰዎች የተነገሩ ንግግሮችን አምጥቼ አመሳክሬ እውነታውን ነው ለተመልካች ግልጽ እና በተለያዩ ኮሜንት ቦክሶች ላይ አንተራስ ራስህ ዩቲዩብ ስሰራ ለገንዘብ እየሰራ እንዴት እንደዚህ ትለናለህ የሚል ነገር በጣም ብዙ ኮሜንቶች ነበሩ እና ለገንዘብ ነው ዩቲዩብ የምሰራው ለገንዘብ ዲንህን እየሸጥክ ነው አንተ ራስህ ነገር ብዙ አይነት ኮሜንቶች እያየ ሆነው ይህንን ነገር ግልጽ ሳላደርግ ወደ ዛሬው ጉዳይ አላልፍም ብዬ ነው እንሻ ላሁ ተላ እንደምታውቁት እኛ እንሰራለን ዩቲዩብ ምንሰራው ግን እንደዚህ ነው እያያቸሁት ነው እናንተ እንደምታዩት ዛሬ እንሻ አላሁ ተላ አንተ በዩቲዩ ገንዘብ እየሰራ ገንዘብ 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 የሚለው ጉዳይ በጣም እየበዛ ስለሆነ ብዙ ሰዎች እውነት መሆኑን እየተረዱ ግን ደግሞ እኔ ምሰራው ለዩቲብ ገንዘብ ብዬ አይነ ነገር እየመሰላቸው ስለሆነ ዛሬ እንሻ ተዓላ በያን መልቲ ሚዲያ በዚህ ወር ውስጥ ስንት ገንዘብ ሰራ የሚለውን እናንተ ግልጽ ይሆናል ማለት ነው እንሻ ተዓላ ወደ ቻናሉ ስቱዲዮ ገባና እዛ ውስጥ ያለውን የገንዘብ ብዛት እናየዋለን እኛ አንድ ነገር እንድታውቁ የምንፈልገው ዩቲብን ለገንዘብ ብንፈልገው ኖሮ የተለያዩ ነገራቶች በመስራት ገንዘብ ማምጣት እንችል ነበር በቀላሉ ማለት ነው እንደዚህ መቅረጻችን ካልቀረ እንደዚህ ካሜራ ደቅነን እንደዚህ እንትን ይሄ ላይት ምናምን አድርገን ሴታፕ ምናምን ጨርሰን እንደዚህ የምንለፋ ከሆነ ብዙ ገንዘብ የሚሰሩ ቻናሎችን ክሬት አድርገን በዛ ቻናል መስራት እንችላለን ለምሳሌ ዩቲብ ላይ በቃ ቲክቶክ ላይ የሚለቀቁ የተለያዩ አጃይብ ነገራቶች የሚያስብሉ የሚያስቁ የተለያዩ ቪዲዮዎችን ሪአክት እያደረጉ ስንት ሺ ወይም ስንት መቶ ቪው እያገኙ እይታን እያገኙ ስንት ብር እየሰበሰቡ እንደሆነ እናቃለን በዩ አለ እኛ ታርጌታችን ያ ቢሆን ኖሮ ይህንን ጉዳይ ሙሉ ለሙሉ ትተነው ወይ ደግሞ ብር ቢሆን ታርጌታችን ይህን እንደዚህ እውነት ግልጽ የማድረጉን ነገር ሙሉ ለሙሉ ትተ ነው ወደዛ ዩቲዩብ ብር ወደ መሰብሰቢያው እንገባ ነበር እና ለማንኛውም እስኪ በአላሁ ስብንሁ ወተላ ፍቃድ ዛሬ ምን ያህል ነው የዩቲዩብ በያን ሚዲያ በዩቲዩብ የሚያገኘው ገንዘብ የሚለውን ማሳያቸው ይሆናል ማለት ነው በመጀመሪያ ወደ በያን መልቲሚዲያ ዩቲብ ስቱዲዮ ወስዳችሁና እዛ ውስጥ እስኪ እኒ ምን ያህል እንደሚሰራ ዩቲብ በያን መልቲሚዲያ ስንት በወር ስንት ሰራ የሚለውን እኔ እንግዲህ እንደምትመለከቱት በያን መልቲሚዲያ ይሄ የበያን ሚዲያ የዩቲብ ስቱዲዮ ማለት ነው እና እዛ ስቱዲዮ ውስጥ በያን መልቲሚዲያ በወር ምን ያህል ሰራ የሚለውን በግልጽ ያስቀምጥልናል እና በወር ምን ያህል እንደሰራ ግልጽ ለማድረግ ያክል በ28 ቀናቶች ውስጥ ይ የምትመለከቱት በ28 ቀን ውስጥ የሰራው ነው በ28 ቀናት ውስጥ 8 ነጥብ 8 ዶላር ሰርቷል በያን መልቲሚዲያ ማለት ነው በ28 ቀን ውስጥ ማለት አፕሮክሲሜትሊ በአንድ ወር ውስጥ 88 ዶላር ሰርቷል በያን መልቲሚዲያ በአንድ ወር ውስጥ 8 ዶላር ሰርቷል እስኪ ደግሞ ይሄ 8 ዶላር ይህ 8 ዶላር ስንት ነው በሀገራችን ምንዛሬ በአሁኑ ሰዓት ላይ አንድ ዶላር 56 ብር አካባቢ ነው 56 ብር ከምናምን አካባቢ ነው እናባዘዋለን በ8 ነጥ 8 ዶላር 492 ብር ወይም 493 ብር ይመጣል ይሄ ማለት አፕሮክስሜ አ00 ብር ብለን እንወስደው በያን መልቲሚዲያ አ00 ብር በወር ይሰራ ማለት ነው እንግዲህ በያን ሚዲያ በወር አ00 ብር ነው የሚሰራው የሚለውን መረጃ ሲያውቁ ምናልባት ያንን ኮሜንት በመጻፋቸው ይጸጸታሉ ወይ ደግሞ እውነታውን ዝም ብለው ይቀበላሉ ለወንዘብ ብሎ ነው የሚሰራው ለገንዘብ ብሎ ነው የሚሰራው የሚለውን አመለካከታቸውን ይተዋሉ በሚለው ነው ዛሬ በአላሁ ስብንሁ ወተላ ፍቃድ ይሄንን ግልጽ ያደረግኩላችሁ ማለት ነው ለዛውም አንድ ልታውቁ የሚገባው ነገር ዩቲብ ገንዘቡን ወደ አካውንት የሚልከው ሰባ ዶላር ሲደርስላችሁ ብቻ ነው ሰባ ዶላር ለመድረስ ስንት ወር ይፈጅብኛል እናንተ ወጡት በወር አስር ራሱ ቢሰራ ሰባት ወር ይፈጃል ማለት ነው አሁን እኔ በወር ስምንት ነው የሰራው ግን በወር አስር ራሱ ቢሰራ የእኛ ቻናል ገንዘቡ 7 ዶላር ደርሶ ወደ አካውንታችን እንዲገባ ራሱ ሰባት ወራት ይፈጃል ማለት ነው ያው አብዛኞቻችሁ ታቆታላችሁ ግን የበለጠ ግልጽ እንዲሆንላችሁ ይህንን ቪዲዮ ብቻ አፕሎድ ለማድረግ ቢያንስ ሁለት ጂቢ ኢንተርኔት ያስፈልገናል የቴሌ ወይም የኢትዮ ቴሌኮም ወርሃዊ አንሊሚትድ ፓኬጁ ስንት ብር ነው የሚለውን ደግሞ ስናየው የኢትዮ ቴሌኮም ወርሃዊ አንሊሚትድ የኢንተርኔት ፓኬጁ 999 ብር ነው በወር የሚገዛው ማለት ነው አንሊሚትድ ገደበ የሌለው እና እኛ አምስት መቶ ብር ነው ከዩቲብ የምናገኘው ኢንተርኔት ቪዲዮዎችን ደግሞ በየሁለት ቀኑ ወይ በየሶስት ቀኑ ወደ እናንተ ይደርሳል በየሁለት ቀኑ በየሶስት ቀኑ ሁለት ሁለት ጂቢ ኢንተርኔት እንፈልጋለን ያ አምስት መቶ ብር እውነት ይህንን ወርሃዊ ያልተገደበ ዳታ ይገዛል ለምን ይሄ ብቻ ሊሆን ቻለ ካላቸው የእኛ ቪዲዮ እንደምትመለከቱት እውነትም ብቻ ነው ግልጽ የምናደርገው ያንን ደግሞ የማይወድ በጣም ብዙ ሰው አለ የሚወደው እንደበዛው ሁሉ የማይወደው ደግሞ የበዛበት ዘመን ላይ አሁን ያለነው ደግሞ አይታችሁ ከሆነ ብዙ የነሽዳ ቻናሎች ከመቶ ሺ ሰብስክራይበር በላይ ያላቸው እይታቸውን በጣም ብዙ ነው ብዙ ጊዜይታችሁ ከሆነ ምክንያቱም ነሽዳ ነው ግን እኛ የምንለቃቸው እነዚህ እውነታን የሚናገሩ እውነታን ግልጽ የሚያደርጉ ቻናሎች ሰብስክራይበራቸው ዝቅ ያለ ነው እንደዛውም እይታቸውም የወረደ ነው ምክንያቱም ብዙ ሰው እውነት ይመራዋል አቅን ስንናገርኛ የሚመራቸው በጣም ብዙ በቅርቡ በጣም ብዙ ሰዎች እኛ ላይ ምላሽ እየሰጡብን ነበር ስፔሻሌ ላይ ረድ በማድረግ ተያይዘውን ነበርና ለ ለምሳሌ በሰሞኑ አንድ ረድ የተደረገ ቪዲዮ በውስጥ ተልኮ ልጅ ገብቻ ገብቻይቸው ነበረ ያው ምላሽ ያላዘጋጀውበት ዋነኛ ምክንያት ደግሞ እዚህ ግባ የሚባል አይደለም በቃ የሆኑ ድክመቶች አገኘው በሚላቸው ነው ቦታ ላይ ነው የሚናገረው ቁርአን የቁርአን አንቀጽን ያለ ቦታው ነው እሱ የሚወስደው እኔ ተናገርኩት ሌላ እሱ እንደ ማስረጃ የሚያመጣው የቁርአን አንቀጽ ሌላ እንደዛ ሆኖ ይዚ ሰውዬ ላይ ምላሽ ብሰጥ ሌላ ነገር ነው የሚሆነው ምናም ብዬ ተውቁት እንሻ ላሁ ወደፊት ሁሉንም በአንድ ላይ ሰብስበን እየቆራረጠ ሁሉንም ምላሽ የምንሰጥበት ይሆናል ማለት ነው ታዲያ ያ ሰው እኔ ላይ ምላሽ ተቶ ምን ያህል ቪው እንዳገኘ ታውቃላችሁ አምስት ሺህ እይታን አግኝቷል የኛ እኔ ደግሞ በእነሱ ላይ የሰራውት ቪዲዮ ቪዲዮ ደግሞ ሁለት ሺ አንድ ሺህ ከዚያም በታች ብዙ ጊዜ የሚሰራውእና እናንተ ኮሜንት እንዳደረጋችሁት ከሆነ እኔ በዩትብ ሀብታ ሞኜ በህልማችሁ ወይ በምናባችሁ የሳላችሁት ነገር ነበረ ማለት በጣም ገንዘብ እንደምናገኝ ምናምን ነገር እንዲ አስቡት እንጂ ገንዘብ ብናገኝ እኮ እንደ ዩቲዩበሮቻችን እንደ ግብዳ የሆነ ማይክ አስቀምጠን ከዛ ማልፎና ተርፎ እዚህ ስቱዲዮ አለ አይደለ ካኋላ ሚገርም እዛ ጋር የሆነ ደስ የሚል ላይት ከዛ ከወዲህ ደግሞ ደስ የሚል የሆነ ነገር አድርገን በጣም በጽድት ባለ እይታ ምናምን የሚማርክ ነገር ቀርፀን ወደ እናንተ አናደርስ ነበር ይው እንደምትመለከቱት ስልክ በእጃችን አንቀርፍፈን ነው የምንቀርጸው የማይክ ጥረት ማለት ነው ገንዘብ ሰርቶ ማይክ እንኳን መግዛት የማይችልበት ሁኔታ ላይ ስላለ ማለት ነው እኛ የኢንተርኔቱን ከኪሳችን እያወጣን ከለቀቅን ይበቃል በሚለው እንግዲህ ያለንን ሪሶርስ ተጠቅመን ነው ይሄንን እውነታ ግልጽ የምናደርገው ምክንያቱም ይሄንን የተሰጠንን የዩቲብ ሜዳን ለሙሸቢሃዎች ወይም ደግሞ ለውሸት አንጃዎች ብቻ አሳልፈ ስለማንፈልግ ነው እንጂ እርግጠኛ እንድትሆኑ የምንፈልገው ነገር ከዩቲዩብ ገንዘብ ማገኘት ብንፈልግ ኖሮ በጣም ብዙ የሚሰሩ ነገራቶች ነበሩ በጣም ብዙ መቅረጻችን ካልቀረ ብዙ ነገር ማድረጋችን ካልቀረ የሚገርም ገንዘብ የሚሰራ ቻናል ከፍተን ገንዘብ ማምረት እንችል ነበር ነገር ግን እያልን ያለነው እውነት እውነት ነው ሀቅ ሀቁን እውነት እውነቱን እየተናገርን እንለፍ ነው ሁላችንም በጥሩ ማዘዝና ከመጥፎ መከልከል ላይ መሳተፍ እያለብን አይ ለዩቲዩብ ገንዘብ ብለህ ነው ምናምናምን እያለ ኮሜንት ላይ የሰውን እንትን የመስበሩ ነገር እንግዲህ ከዛሬ ጀምሮ የሚያቆም ይመስለኛል ምክንያቱም የበያን ሚዲያ በወር ምን ያህል እንደሰራ እንግዲህ ግልጽ አድርጌ ነው ብዬ ተስፋ አደርጋለሁ ወደ ዋናው ዛሬ ዥ ወደ መጣወት ጉዳይ ስንገባ በዚህ ሳምንት የሆነ አጀንዳ የሆነ ጉዳይ ነበረ አንተ የተፈቀደውን ነሽዳ የሽርክ ማዕከል ያደረግከው ወደ አላ ተመለስ ነቢን ጥራቸው ነቢ ድረሱል ሸኮቹን ለምን ሸኮቹ ያውጡ ወደ አላ ተመለስ ያም ጉዳይ ነሺዳ ላይ በሚጠቀሱ ግጥሞች ጋር የተያያዘ ሆኖ እነዚህም ግጥሞች እስቲአናን የሚመለከቱ ስንኞች እንዚሁም እስቲአናን የሚመለከቱ ግጥሞች እስቲሳን የሚመለከቱ ግጥሞች ተወሱልን ኒዳን ጥሪን በተመለከተ ጉዳይ ላይ እነዚህ የሚያትት የሆነ ንግግር ነው የተናገረው አንዱ ሰው ከዚያን ያንን ንግግር ደግሞ ብዙ ሰው ይዞ ሲያራግበው ነበር ለእኔ አዲስ ያልነበረም ይሄ ነገር ብዙ ሰው እንደ አዲስ አድርጎ ከፍ አድርጎ ሲያሳየው እኔ ከዚህ በፊት ቪዲዮም ሰርቼበታለው በዚህ ጉዳይ ላይ ምክንያቱም ከዚህ በፊት ይህንኑ አይነት የሚመስለ ነገር ስለተናገረ ተናግሮ ነበር ከዚህ በፊት የአዳማ ሙስሊሞችን በአንድ አዳራሽ ውስጥ ሰብስቦ የሚገርማችሁ ሙሉ ለሙሉ ማለት ይቻላል እነዚህ እነዚህን ጉዳዮች ብቻ ያነሳበት ደርስ ነበር የሰጠው ለምሳሌ መጀመሪያ ሲጀምር በተሽቢህ ነው በሱ በተሽቢህ አቂዳው ነበር የጀመረው በመቀጠል ደግሞ ስቲ አና ተወሱል ሳ እንደዚሁም ይሄንን ጨምሮ ሂርዝን ማንጠልጠል የመሳሰሉ ነገራቶችን በአጠቃላይ በአንዱ ንግግሩ ላይ አትቶበት ነበር ከዚህ በፊት ከብዙ ዓመታት በፊት የተለቀቀ ቪዲዮ ነውና ያ ስለማቀው አዲስ አልሆነብኝም ለዛ ነው በጊዜ የሚያልመጣወት ግን ሁሉንም ሰው ቁብ ነገር ያስጨብጣል ያልኩትን አንድን ቪዲዮ የምለጥቼ ወደ እናንተ አደርሳለሁ ዛሬ እንሻ ተዓላ እርግጠኛ መሆነው ነገር ግን ይህን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁት በዚህ ነገር ላይ የሚገርም የሆነ ቁም ነገር ጨብጣችሁ ሙሉ ለሙሉ ጉዳዩን ትዘጉታላችሁ ብዬ ተስፋ አደርጋለሁ ያንን ንግግር ሰምተን ተመልሰን ንምጣ ብስሚላ ራማን ራም አልሐምዱላ ረብልዓለሚን አሰላቱ ላ ረሱሊላ ላሁ ለ ወሰለም እስኪ ዘረ ደግሞ አንድ ነገር ልበል ይሄ በነሺዳው ጉዳይ ላይ መስጊድ ውስጥ ጫማ የሚሰርቁ ሰዎች ብዙ አሉ እና መስጊድ ጫማ ሰራቂዎች አሉ ተብሎ መስጊድ መሄድ አይከለከልም ስለዚህ አምናለው ኔ ነሺዳው ላይ በተለይ ክሊፑ ላይ አንዳንድ ሐራም የሆኑ ነገራቶችም እናያለን የሴቶች አውራ አለመሰተር ይታያል ሴቶች በሚጨፍሩበት ጊዜ የሚያሳዩት አንዳንዴ ሐራም የሆነ ጭፈራ አለ አው ትክክል ነው እንደዚህ አይነት ነገራቶች አሉ እኔ ብዙም ደጋፊ አይደለውም እንግዲህ እዚህ ላይ አውራ አለመሰተር ሲባል የሴቶች ብዙ ጊዜ አይታችሁ ከሆነ እንደዚህ ስልካቸውን እንደዚህ እንደዚህ በሚያደርጉበት ሰዓት ብዙ መድረኮች ላይ የሚቀርቡ ነሽዳዎች ሽዳዎች ላይ አይታችሁ ከሆነ እንደዚህ እንደዚህ በሚያደርጉበት ሰዓት ይሄ ይገለጣል ይሄ ማለት ነው ይሄ ሲገለጥ ይሄ እንግዲህ ሴቶች ላይ አውራ ነው ከዛ አልፎና ተርፎ ደግሞ ብዙ ሴቶች አይታችሁ ከሆነ ይሄ ክፍት ነው ምናምናም ነገር ያንን ብዙ ጊዜ ማንም ማንም በሉት የሚደግፍ የለም ጭራሽ ስለዚህ ማዲሆቻችንም ሆነ ኢዲተሮቻችንም ሆነ ካሜራማኖቻችን በደንብ ሊያስተውሉት ይገባል ይህን ጉዳይ ግልጽ ግልጹን ነው የምንናገረው ስለዚህ ኢቨንፍ እንደውም እያደረጉ ያሉት ምንድነው እነዛን ሰዎች አጉልቶ በማሳየት ግን ከነሽዳው መካከል መካከል ላይ ያስገቡ እነዛን ሰዎች ትኩረት እንዲስቡ የማድረግ ሂደት ይደረጋል ብዙ ጊዜ አይታችሁ ከሆነ ነሽዳዎች ላይ ማለት ነው እነዚህ የሚደግፍ ሰው አለ ብዬም አልጠብቅም ምን ሲጀምር ማለት ነው ስለዚህ ይሄ እውነቱን ስለሆነ የምንናገረው ይሄ ሊቀር ይገባል ይህንም እማንደግፈው እውነታ ነው ነሽዳው በተባለ ጉዳይ ላይ እንግዲህ ውስታዙ ምን እንደሚለን እየወጣ ያለ ነገር አለው እነዛ ነገራቶች መኖራቸው ግን ነሺዳን ሐራም አያደርገውም ሐራም ነው ብሎ መዳፈር ክልክል ነው አልፎ ተርፎ ያሲን ምንድን ያለው የተፈቀደውን ነሺዳ የሽርክ ምናምን ያደረጋችሁት ላ አንዳንዴ የሆነ ቀዳዳ ስናገኝ ሱፍዮችን መንካት የለብንም ምን ማለት ነው አከሌ ድረሱልኝ ማለት እኮ ምንም ሽርክነት የለውም አልላህ ሆይ ድረስልኝ ማለት ያረቢ ያንን ነገር ፍጠርልኝ ነው አከሌ ድረስልኝ ማለት ግን ፍጠርልኝ ማለት አይደለም አላህ ሆይ ድረስልኝ በሚባልበት መንገድ አከሌ ያረሱላላህ ድረሱልኝ ወይም ደግሞ ያ ሰይድ አብደልቃድር ጀይላኒ ድረሱልኝ ቢል አው ኩፍር ነው ሽርክ ሊሆን ይችላል ምክንያቱም ፍጠሩልኝ ከሆነ ረሱልን መፍጠር ትችላላችሁና ፍጠሩ ከሆነ ሽርክ ነው አው ሰይድ ቃድርል ልጀይላኒ መፍጠር ትችላላችሁና ፍጠሩ ከሆነ ሽርክ ነው ምክንያቱም አላህን ድረስልኝ የምንለው ፍጠርልኝ ነው ወይ ከችግር የመፍትሄ አምጣልኝ ወይም ደስታ ስጠኝ ፍጠርልኝ ነው እነዚህን ሰዎች ፍጠሩልኝ እየተባሉ አይደሉም ሰበብ ሁኑን ነው ይህ ደግሞ አለ በሸሪዓ መጥቷል የሰይዱና ዑመር ብኑ ጣብ ልጅ ብዱላ ቡኻሪ አደብ ልሙፍረድ በሚባል መጽሐፋቸው ውስጥ እንደዘገቡት እግራቸው ሲታመም እዝኩር አሓበናሲ ኢለይከ ከተባሉ አንተ ዘንድ ተወዳጅ የሆነን ሰው ጥራ ሲባል ያ ሙሐመድ ብሎ የነቢያችንን ስለ ላሁ ወሰለም ስም ጠራ ይኸው ተጣራ ማለት ነው ያ ሙሐመድ ብሎ በጣም የሚገርመው ነገር ይህንን ነገር ኢብኑ ቴይምያ ከሊሙ ጠይብ በሚባል መጽሐፍ ውስጥ ጠቅሶታል ይኸው ከሊሙ ጠይብ እኔ ጋር አለ ይኸው ጠይብ የሚባለው መጽሐፍ እኔ ጋር አለ ይኸው ምን ብሎ እንደጠቀሰው ተመልከቱ አለ ይኸው የሚታየው ካለ ማለት ነው ከሊሙ ጠይብ ነው የሚለው ተመልከቱ ምን ይላል قال كنا عند عبد الله بن عمر رضي الله عنهما فخدرت رجله فقال له رجل اذكر احب الناس اليك فقال يا محمد فكانما نشط من اقال من من لبت يا محمد بما لتو تنسى سلزي يا محمد تبلو متارات بتشا يا سيد عبد القادر الجيلاني تبلو متارات بتشا شرك ايدلم انما متعرات شرك يمي አላህን በምንጠራበት አይነት ትርጉም የምንጠራቸው ከሆነ ነው አላህን ያ አላህ ስንል ፍጠርልኝ እንደሆነ ሁላ ያ ዐብደአልቃድር ልጀይላኒ ያ ረሱላ ሲል ፍጠሩልኝ ከሆነ አው ሽርክ ነው ድረሱልኝ ሲላቸው ያንን መድረስን ፍጠሩልኝ ከሆነ ሽርክ ነው አማ አላህን የሚደርስልኝ ان انت سبب هننكو ونشرك النت بفص من اللوم. نبي صلى الله عليه وسلم بالليلة حديثات من بلوال ان لله ملائكة في الارض سوى الحفظة يكتبون ما يتساقط من اوراق الشجر فاذا اصاب احدكم عرجة في ارض الفلاه فلينادي يا عباد الله اعينوا او يا عباد اعينوا يا عباد الله بلالوا الله ملائكة وشالوت مريت لاي ከዛፍ የሚወርደውን ቅጠል የሚጽፉ ከእናንተ መካከል አንዱ በረሃ ላይ ሆኖ ችግር ቢገጥመው የአላህ ባሮች ሆይ አግዙኝ ይበል ምን ይበል የአላህ ባሮች ሆይ አግዙኝ ይበል እና ነቢዩ ሽርክ ወደ ሽርክ እየጠሩን ነው ሽርክ እያስተማሩ ነው አግዙኝ ማለት ፍጠሩልኝ ማለት አይደለም አግዙኝ ማለት ፍጠሩልኝ ማለት አይደለም ነቢዩኖ ሰለ ላሁ ለህ ወሰለም ይህንን ያሉት አይ እነሱ መላይካ ናቸውና ለዛኔ የተባለው እንዳትል ነቢዩ ከመላኢካ ይበልጣሉ ሁወ አፍሉ ልቅላህ ትልቅ በላጭ አላህ ከፈጠረው ፍጡር ሁላ በላጭ አዕላ ደረጀተን ፊ ነቢያችን ናቸው ለ ላሁ ለህ ወሰለም እና በረሳቸው ተወሱ ማድረጉ ምንድን ነው ችግሩ አባታችንም አደም ሓኪም صሒሕነ ባለ ፊሙደረ ኪም ኢማሙ ሓኪም صሒሕ ነው ያሉት ኪታብ ላይ አባታችን አደም በነቢያችን ተወሱል አድርጓል ያኔ ወንጀል በሰራበት ጊዜ አሁን መታችሁ ወإዛ ሰአልተ ፈسአል ላ ወዛ ስተዐንተ ፈስተዒን ቢላ አቀውለው ወإያከ ነስተዒን እያ ውልመፍዑሉ ብሂ إዛ ተቀደመ አፋደል ሐስር ዓቀውለው ወላ ተድዑ ማዓ ላ ኣሓዳ ዓቀው ግን ትርጉሙ ምንድነው ነው ወላ ተድዑ ማዕ لላ ማለት ካአላህ ጋ ሌላን ነገር አትጣሩ ማለት ክሆነ ወላተድ ላ ዳ ማለት ኣላን ተገዙ ዒባደ አድርጉ ማለት ነው እንጂ ካአልላህ ውጭ ያለውን ነገር አትጣሩ ማለት አይደለም ኣድዓ ሁሉ ትርጉሙ ዒባዳ ከሆነ አላህ ምን ይላል ወላ ተጅዐሉ ድዓء ረሱል ከዱዓይ ባዕድኩም በዕض ይላል ዱዓ እዚ ጋ ዕባዳ ከሆነታ ዳም ልንል ነው ነቢያችሁን ስትገዙ እርስ በእርስ እንደምትገዙት አይነት አገዛዝ አትገዙ ይባል ነው ዱዓ ሁሌ ዕባዳ በሚሉ ሁሌ አይደለም ወላ ተጥዑ ማ ላ አሐዳ ላስ ከአላህ ጋር ሌላን ነገር አታምልክ ማለት ነው ስለዚያ ያይዋን ነሺዳው ላይ ችግር ካለ ነሺዳው ላይ ችግር አለ አሁን ግን አንዳንድ ችግሮችን ሰዎች ይቀበሉናል የሚለውን ችግር እያነሳችሁ ሱፍዮችን የምትመቱበት መንገድ አታመቻችሁ አይሆንም መጣራት ሽርክ ነው ከተባለ ኢትዮጵያ ላይ ያሉት ሀበሻ ላይ ያሉት አሊሞች አባቶቻችን ከኛ በፊት የነበሩ ጠቅላላ ሲጣሩ ተወሱል ሲያደርጉ የነበሩ ሰዎች ናቸው ለምሳሌ ብዙ ጊዜ ይጠቀሳል ጦላሃ ሸቅ ጃዕፈር ይጠቀሳሉ ጦላሃ ሸቅ ጃዕፈር በነቢያችን ተወሱል አላቸው በአህለቤቱ ተወሱል አላቸው አላሁ አላህ አላ አዚል ረቢ አዚልልበልዋ ወኩለከርቢ ተወሰልና ቢነቢ ያሉ በነቢያችን ቤተሰብ አለ በአቡበክር ስዲቅ በዑመር በዑስማን በአልይ ተወሱል አድርገዋል እንግዲህ እንደዛ እናንተም ጋም የሚወደሱ ጦላ ሐሸቅ ጃዕፈር እኛ ጋም የሚወደሱ ጦላ ሐሸቅ ጃፈር ስለዚህ ሙሽሪክ ናቸው እሳቸው እባካቸው አንዳንዴ በህይወት ያለውን ሰው በእሱ ተወሱል ማድረግ ይቻላል ከሞተ ግን አይቻልም ትላላችሁ አይሆንም ይህም ሎጂክ አያስኬድም ለምን እንደማ በህይወት ስላለ አላህን ያግዘዋል ማለት ነው በህይወት መኖሩ አላህን ይጠቅመዋል? የሚጠቅመው ነገር አለ የለም አላህ ኖርን አልኖርን እሱ ብቻውን ተብቃቅቶ የሚፈጥር ጌታ ነው ሁለተኛ በህይወት ካሉ ይቻላል ወይ አጠገብህ ካሉ ይቻላል ከሌሉ አይቻልም እኛ እኮ እየተወሰልን ያለነው ደረጃ ስላላቸው ነው አላህ ዘንድ ደረጃ ስላላቸው ነው ስለዚህ ደረጃቸው ደሞ ኖሩም አልኖሩም ደረጃቸው አይሞትም አላህ አላህ ዘንድ ያለው ደረጃ እና እባካችሁ እባካችሁ እንግዲህ ሙሉ ለሙሉ ይህን ቪዲዮ ከተከታተላችሁት የአሴ ኑሩ ላነሳው ነሽዳ ምናምን በሚለው ጉዳይ ላይ ነቢዩን አተጠራበት ምናምን በሚሉት ጉዳዮች ላይ እርግጠኛንን ሙሉ ምላሽ ታገኙበታላችሁ ብዬ ተስፋ አድርጋለሁ ቀጣይ በሌላ ቪዲዮ እስክንገናኝ ይሄን ቻናል ሰብስክራይብ ያላደረገ ካለ ሰብስክራይብ ያድርጉ ቀደም ሲል የነገርኳችሁን ነገር ግንዛቤ ውስጥ በማስገባት ይህንን ቪዲዮ እኛ ብቻ አይተን ከመውጣት ይልቅ ሊንኩን ኮፒ አድርገን በተለያዩ የሶሻል ሚዲያዎች ሼር እናደርገው ይህን ቪዲዮ ደግሞ ተመልክተን ስንጨርስ ላይክ ኮሜንቶችን በማስቀመጥ ልታበረታቱን ትችላላችሁ ማለት ነው ቀጣይ በሌላ ቪዲዮ እስክንገናኝ ቸረን ሰብት አሰላሙ አለይኩም ወረመቱላ ወበረካቱ